ሎዚ ታንቻው ምን ታደርጊያለሽ መሰለሽ? ምርጫውን እንዳሸነፍ ብቻ አርጂ። ከዛ በኋላ ልክ ምርጫውን እንዳሸነፉኝ እዚህ ግቢ ውስጥ መጠጥ ቤት ከፍትለትና አቤት ቁጭ ብሎ እንዲጠጣ ነው ማደርገው። የምን መግባት የምን መውጣት? አረ ታሸንፋለህ። እኔ እንደምታሸንፍ ሙሉ በሙሉ እርግጠኛ ነኝ። ይሁን ለምን ታረጋግልኛለህ መሰለሽ? ከቤን እንደምን ማድርጋ አሰምን እንጂ እዚህ ግቢ ውስጥ ያሉትን እያንዳንዱን በአንድ ቀን ነው ምን ቀር አድርገን እናስወጣቸው። በዚህ ምንም ሀሳብ አይግባሽ። አሁን ምንድነው መሰለሽ የምታደርጊው? እኔና አንቺ እዚህ በጣም ረጅም ሰዓት ነው ያወራ ነው። ስለዚህ ይሄ ደግሞ በምርጫ ሂደቴ ላይ አሉታዊ ተጽዕኖ ስለሚፈጥር አንቺ ወደምትሄጂበት ጋዝዬ። ወይዬ። እስኪ ነገሮች እንዴት እየሄዱ ነው? ነገሮች በአሪፍ ሁኔታ እየሄዱ ነው። ሀናን እግር በእግር እየተከታተልኳት ነው። ይኸውልሽ ሀናን እጅ ከፍንጅ ይዤ አንቺ ፊት የሚያቀርብበት ቀን የናፈቀኝ። ገብቶኛል። አየህ፣ ያኔ የጠረጠርከው ነገር እውነት ሆነ ማለት እኮ ነው። እኔ እኮ አልጠረጥርም፣ በማስረጃ ነው ማውራው። እንደው ጋዝዬ አደራህን፣ አደራህን የሀና ጉዳይ ምንም ሀሳብ አይግባሽ። የሀና ጉዳይ የሰዓታት እድሜ ብቻ ነው የቀረው ማለት። በቃ ምርጫውን እንዳሸነፉኝ በደቂቃ ውስጥ ሀና ይሄንን ግቢ ጥላ እንደሱም አይሆንም። ለምንድን ነው የማይሆነው? ነው ወይስ ባልሽን ትቀማሽ? ወይስ አንቺና አስቴር እዚህ ቁጭ ብላችሁ እንደምትጨቃጨቁት ሶስተኛ እሷም ገብታ እንዲትጨቃጨቀች ይህን ነው የምትፈልጊው? አይ ሀናማ አትወጣም። የዚህ ምርጫ ዓላማ ደግሞ ግቢ ውስጥ ያሉ ሰዎች እንዲወጡ የማድረግ ዓላማ ካለው ምርጫው እንዲሰረዝ የማድረግ መብት እንዳለንም አትርሳ። መብታችሁ ነው። ለመታተብ ነው። አሁን አንተ ምኑን አውቀው እንደው እንዴት ችለህ ትታዘበናለህ? እኛ ዝም ብለን ቁጭ አድርገን እንታዘበህ እንጂ ማን ነው ወንድሜ? ምን ሆኖ ነው? ጠይቄዋ ቀበጥ ደግሞ ምን ሆነ ነው? ምን ሆንኩ እንዴ ነው? አሁን እኮ አንተ እኮ ልዩ ተሰጦ እኮ ነው ያለህ። በጣም ልዩ ተሰጦ። እኛ እንዴት እንዳንተ ብለን እናስረዳ? አንድ ፊደል ላይ እንዴት ይህን ያህል መዘግየት ቻልክ? ይሄ ልዩ ተሰጦ ነው እያለች እኮ ነው። እንዴት እንደዚህ የምታወራው? በልትነቴ ማር በልቴ ነበር። እኔም ማር በልቼ አውቃለሁ፣ ግን እንዳንተ አልሆንኩም። ከብዬ ብዬ ቀበጥዬ ማር በልት አታውቅም አንተ? ያደግኩበት በልቻለሁ፣ እንዲህ ግን አልሆንኩም። እኔ አሁን ሁለት ምክር ልምከር። ቀጥታ ይህን የእኛን ጉዳይ እንደጨረስ የሃይማኖት አባቶች ጋር ሂድ እና ንስሐ ይስጡ። እውነቴን ነው የምነግርህ። አይ ካልክ ደግሞ እርግማን ሊሆን ስለሚችል እናትና አባትን የረገማችሁኝ ካለ እባካችሁ ብለህ ለምናችሁ ቱፍታ ያርጉብህ። ወደ ጉዳይ እንግባ። ኧረ እንገባለን፣ እንገባለን፣ በደንብ እንገባ። አቤት ወ መቼም በእውነት ወ አሁን ቂቤ ብትሆን ንጦ አሬራዋን ነበር ያወጣ ወዘወዛት እኮ እንጂ ይሄ መቼም ይሄ የንማር አይደለም የበላው፣ ይሄ ጎማሬ ነው። ምን የጎማሬ እኮ ዘግየት ነው የሚያደርገው። ራሱ ጎታት አይደል እንደጂ ስለሆነ እኔ መቼም ይህንን ምርጫ አላምንበትም። በእናንተ ጫናና ፍላጎት ነው አሁን ይሄ ምርጫ እየተደረገ ያለው። በእናንተ ጫና ነው የሚካሄደው። ይካሄድ፣ ግድ የለም፣ ችግር የለውም። አሁን ምርጫው ግን ዋናው ነገር በዚህ በታዛቢያችን ፊት ይከናወናል። መጀመሪያ የታዛቢያችንን ስም በመተዋወቅ ስነ ስርዓቱን እንጀምራለን። ተው የኔ ጌታ ተው። ምን መሰለ፣ ስምህን ስትነግር ውለን ልናድር ነው። ይቅርብን። አቶ ተሾመ ይባላል። ምሰይ እንዲገላግለን። አቶ ተሾመ፣ እንግዲህ ካወቅ ነው ስምህን፣ ምርጫውን አንተ እየታዘብክ እናከዳለን። እሺ ጥቆማ ካላችሁ ከነ ምክንያታችሁ ማን ይምራ የምትሉትን ጠቁሙ። አሁን ክፍት ነው፣ ጠቁሙ። እሺ ቀበጥ። እንዴ ሰጣው አይደል እንዴ? ምንድነው ምጅሽ የምታወጪው? እንዴ ይደርሳል፣ ምን ያስቸኩላል? እሺ ቀበጥ። እሺ እኔ እንዲመራ ነው የምፈልገው። በጣም ቆንጆ ወነ ሰፊ ደረት ያለው በቃ ቆንጆ ሰው ነው። አባቱ ደግሞ ወለዛ በእናትሽ ባልና ነው የምፈልገው። እዚህ ጋር ካዝበ ሌላ ምርጫ ነው። አይ ዝም በቃ አዘባርቂብን። አይ ለነገሩ እኮ እውነቷን ነው፣ ምክንያቷን አቅርባለች። እውነቷን ግን ትዳር አይደለም። አሁን እኔ ነኝ እንዲህ ያለ ደረት ቆንጆ ያለኝ ምን ያለኝ፣ ግን እኔ ባለ ትዳር ነኝ፣ አይሰራም። አሁን ሌላ ደግሞ ከኔ ውጭ እንዲህ ያለ ደግሞ እዚህ ግቢ የለም እንደምታውቁት። ምን ላድርግ እንግዲህ ቀበጥ፣ የለም እኮ ሌላ ኬት ላንጠ። አዎ እዚህ ግቢ የለም፣ ግን እዛ ግቢ አለ ማለት
እዛ ግቢ መጥቶ ነው እዚህ የሚመረው? ምን ነው አንቺ ለስላሳ ካል ተፈላል ተጣማሽ? እሄ ወነት ሲነሞች እንደው በጣም አፍሎልኛል። እንዴ እሱ አይ የለስላሳ ብቻ አይደለ አረ ራስ አፍልተ እንዴ? አረ በስማ ዴ በጣም የሚገርም ነገር። እሺ እኔ ግን ለዚህ ግቢ አስፈላጊ ሰው ነው ደዚህ ብዬ ስላሰብኩ ደዚህ ነው። እኔ አልፈልግም። ወሽ ወሽ ገዛህ በአፋጣኝና በማያጠራጥር በማያሻማ ሁኔታ እኔ አልፈልግም ብሎ ከምርጫው ራሱን አግሏል። ይሄ በጣም ጥሩ ሀሳብ ነው፣ ተቀብለነዋል። አይፈልግም ነው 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 ጉድን ነው ማፈለው። ስማኝ ጉድ ው ከብዬ እኔ ከብዬ የኔ አባወራ የኔ ወንዳውንድ የኔ ንጉስ ከብዬ ብቻ ነው እንዲመራ የምፈልገው ስለው ከአንተ ጋር ምን እንዳገናኘው አላውቅም። እዚህ ግቢ ለውጥ መምጣት አለበት፣ አዲስ ሰው መመረጥ አለበት ብሎ ይመረጥ አለኝ። እሺ አልኩት። አሁን ደግሞ ራሱ መመረጥ የለበትም አልፈልግም ያለም ራሱ ነው። አንተ እንደው እችን የሚያረጋግጥልኝ ሌላ የሰማ ሰው አለ? እንደው እሱ ምርጫ ይከቀበል። እኔም ከዚህ ነው ምርጫው ምናምን ብሎ ሲያወራ የሰማሁት። ሰምተሻል? አዎ። እኔም ድርሰቴን ተጠቅሜ ባደረግኩት ጥናት መሰረት ጎበዝ አያህ ግን ድርሰቱን በመጠቀም እሱ እየቀሰቀሰ እንደሆነ ደረስክበት። ባደረግኩት ጥናት መሰረት እርሶና ማና የጦፈ ፍቅር ውስጥ መግባታችሁን ደርሼበታለሁ። እንደው ብሎ ብሎ ከልጄ እኩያ ከልጄ ጋር ያጋባኝ አላቀባኝ። ባጋባኝም ግን ለማጋባት ሞክሯል። ረምራለድም እውነቴ ከዚህ ቀደም አንዱ እንዲህ ብለዋል ብለው ነገሩ። በእውነት ከኢትዮጵያ እስከ ቀይ ባህር መጨረሻ ድረስ እየተጓዘ ተመልሼ ሰውየውን እገለዋለሁ አልኩ። ኋላ ስመጣ ሰውየው በአጋጣሚ ነፍሱን ይማረውና ሞቶ ሰልስት ላይ ቤተሰቡ ተቀምጦ መቼም ለመጥፋት እስካሁን አልበረደልኝም። ይሄ ሰውዬ አሁን ከዚህ ጋር እንዲህ ብሎ የጠረጠረኝና ያወራውን ሰውዬ ወይ ገለዋለሁ። ጠርሽኝ እርሶን በአንድ እንጨት ሲሄድ ከብዬ ከብዬ እኔ ምናል እኔ ምናል ከብዬ ምን ወጣ ከብዬ ነው እብናት አጣ ነገር አልወድም። ከብዬ ቆጨው አልተ እኔ መቆጨት አረ ለምን ብሬ ስትኝ ብሬ ነው የምትፈልገው? ይሄ ሁሉ ሰው እየተጣላ አንተ ብር ጠይቃለህ? እውነት አሁን ብር ሰጥቼ እየተደሰትክ የምትሄድ ከሆነ ሰጥሃለሁ። እናቴ ታማ ነው። ምንድን ነው የምትለው? አንተ ራሱ ምን እያልክ ነው እንዴ? ብር ስራ አላሰራ ብለህ አይደል እንዴ የምታይ? ምን እንዴ? አሁን ሳልመጣ አሁን ብር ትሰጡኛለህ? አትሰጡኝም እንዴ? ይሄን ያመጣህ? አዎ ልሙትልህ። እኔ ልሙት? ብር ተስማምተህ እንደ ስራ ታየውም እንዴ? እሺ እኔ ጌታ ስንት ነው ያለህ? 500 ብር ብሎኝ 500 እንዴ? በቃ እኔ እሰጥሃለሁ። አመሰግናለሁ። አንተ ጥሩ ሰው ነህ። አመሰግናለሁ። ተባረክ። አንተ ጥሩ ሰው ነህ። ይሄን ያመጣ አሁን ይሄደህ ልጅ እንደው ይሄ በይ በሎ ሀና እኔን አጮልቀሽ